አንድ ተጫዋች ነው አሁን አሜሪካን ሀገር ላይ ያለው ለህንጻ የሚጫወት ነው ሪጉሬ ተገኘና ፍጹም ቅጣት ምቱን ሊመታ ኳሷን አስቀመጠ ኳሷን አስቀምጦ የዳኛን ፊሽካ ነው የሚጠብቀው ሊመታ ከዛ በረኛው መጣና ኳሷን ነካበት ያው ሊሸቀበው ነው ወይ ደግሞ በቃ እንዲስተው ለማድረግ ነው ኳሷን ነካበት ከዛ የተጫዋች ምን ቢል ጥሩ ነው አሁን ንካት በኋላ ስለማታገኛት ከዴ ዴቪድ ጋር ስንጫወት ልጁ ሰዓት ለማባከን አመመኝ ብሎ ወደቀ እኛ ደግሞ ያው ሰዓት ለማባከን እንደሆነ ስለገባን ተነስ እንጫወት ስንለው በቃ አመኛል እርዳታ ፈልጋለሁ አለ ከዛ ከኔ ያጠገብ የነበረው ልጅ ይሰብሰብልህ አለ ያው የአውሮፓ ውድድር ላይ ነው እና በጣም ረጅም ጉዞ ተጉዘን ሄደን የአበበ ቢቂላ የጤና ስፖርት ቡድን አሁን የምንጫወትበት ቡድን ነው እና ያው የድሮ ተጫዋቾችም ነበር አሉ አሸናፊም ነበርና እዛ ስንጫወት ጨዋታው ተጀምሮ አንድ ልጅ አሸናፊን እየተከታተለ ይመታታል አሁንም ይመታታል አጋጣሚኛ ስንሄድ ትንሹን ስለሄድን ተሟልተን አልገባንም ሜዳው ውስጥ እና ዳኛውን ትናገራለች አሸናፊ የመታኝ ነው ትላለች ከመግባቷ በፊት ደግሞ አሸናፊ ሲዲውን የተዘጋጀለትን የህይወት ታሪክ ስጠኝ ብሎ ተሰጥቶታል እና ይናገረዋል ይመታዋል ይመታዋል ከዛ አቃተን ፀሐዩን መቋቋም አቃተን ሰባት ስምንቱን እንገባነው መቃልና አቋረጥ ነው አሸናፊ ደግሞ በጣም ተናዷል ጨዋታው መጫወት ፈልጓል እና አራት ተገቡብንና አሸናፊ የተናገረው ነገር ነው ትዝ የሚለኝ ጅብ በሌለበት አህያ ጅብ ይሆናል አለ ልጅም ሲናገር ነው ከዛ በቃ ወጣ እንውጣ ተባብለን ወጣና ሁሌ አእምሮ ይላል ንዴቱ የዛ ሰዓት የነበረው ፀሐይ እና ንግግሩ በጣም አሸናፊ ግርማናት አሸናፊ እሱ ታሪካዊ ልጅ ነው ትሪቡን ገባ እኔ ብዙ አልደፍርም ግን ገባው እንዴ እና ትሪቡን ስትቀመጥ መጣ ያስፈራል የምታውቀው ብዙ ትልልቅ ሰው ምናምን ምናምን አለ እና ጨዋታ ደደቢት ከጊዮርጊስ ነው ትዝ ይለኛል እየተጫወቱ እያለ ከኋላ አንዱ ነካኝ ሲነካኝ አቤት አልኩት አዲስ ነው መሰለኝ ለስታዲዮም ብዙ ለኳስ ብዙ እንትና ያቅምና ደረጀን አይደለም አለኝ አዎ አልኩት እዚህ እንትን ውስጥ የትኛው ነው አዲስ ህንፃ? አዲስ ህንፃ የቱ ነው አለኝ። ለደደቢት ጫወት ነበር አዲስ ህንፃ። አየሁትና ግን ጋር ያለውን ሼክ መሐመድ አለው። አሳየሁት። መጀመሪያ ድምፃዊ ነበርኩ። እንዴት ትጠረጥራለህ? ሰለሞን? አዎ። ድምፃዊ ነበርኩ በጣም ለምን ላይ የምን ጥምቀት ላይ ቀበሌ አደረሽ ውስጥ ሁሉ ዘፍኜ ለምን ቢስ አልተባለልኝ ብዬ ነው አይደለም እንደ ሰማሁት እሱ መጨረሻ ላይ አዘፈኑት ይባል ነበር አሉ ሰው አልወጣም ሲል ሰለሞን ሲዘፍን እንዲወጣ አይደለም የሚገርም ሁለት ሰለሞኖች ነበር ታናሼ አንድ ሰለሞን ሁሉ የሚባል ልጅ ነበር እኔ ትንሽ ተለቅላለሁ ይመስለኛል ቢት ይባላል ሰለሞን ሰለሞን አስተዋቂ ወጣ የትኛው ሰለሞን ትልቁ ነው ትንሹ ሲሉ ትንሹ ትንሹ ሲሉ እኔ በጓሮ ወር ወጣው ከዛ በኋላ አልተመለሰም በቃ ተውከው በቃ ዘፈን የሚባል ነገር አቆም እናንተ እዛ ሄዳችሁ ከዛኛ በሚቀጥለው ሰለሞን እንዴት ነው ብለን ደወልን አዎ ሰለሞን እንዴት ነው ብለን ደወልን አይ ደረጀ ባትመጡ ይሻላል እንደው በሰቀቀን ነው ምናምን ነገር እንደው ምናምን ስትለኝ የኛ ክሩ ደሞ ከ አረ ነሳሲል በሙሉ ንዲ ይባል እኔ አልሄድም አልኩ እኔ አልሄድም ሞት ይመጣል አልሄድም ከዛ ነፍሱን ይማራ ሀብቴ አክቲ ሰው እንደሆነ እንሆናለን እንዴ አለኝ አይተው ሰው እንደሆነ አልሆንም እኔ በቃ እኔ አልሄድም አልኩት ዲያንተ ሰው እንደሆነ እንሆናለን አልሄድም በቃ አልሄድም ብቻን ሄድና ስራልኩት ከዛ ምን ደረጃ አረ ደረጃ ምናምን በቃ ጨቀጨቁኝ ሁሉም በቃ ምን አለ ሰው እንደሆነ እንሆናለን ምንድነው ምናምን ነገር ሲሉ በቃ ሲጨቀጨቁኝ ይሻልኩ በቃ ከኋላ አስቀምጡኛልኩ ምናል በቃ ፊት ከመጡት እንኳን ብዬ ኋላ ላይ መሃል ላይ አርጉኛልኩኝና ተቀምጠን ጉዞ ጀመረ ብዬ ሄድን መሃል እንትን የሚባል ቦታ ባቢሌ የሚባል ቦታ ላይ ቀጥ ያለ መንገድ ነው ኮረኮች ነው ምን ድንጋዮች አሉበት አዎ እዛ ጋር ስንደርስ መሃል ላይ መሳሪያውን እንደዚህ አርጎ ሰው ቆሟል መሃል ላይ አላልኳችሁም ስል ደረጀው ነተን ነው
ደረጀው አላልኳችሁም ነው አላልኳችሁም ስለነ ደረጀው ነው ደረጀው ነው ወይ ምን እናርጠሰ ነው ንሄድ ሲል አራይ ተኩሳል እሺ ቆመ ምን እንለው አለ ይገለጋል ምን እናርገት አይዞር ነገር ሾፌሩ ዝም ብሎ ነው የሚነደው ይነዳል በቃ ከዛ እንዴ ሰው ደግሞ ገንዘቡን ወርሳውን ወርቁን ይደብቃል ከሞት በኋላ ምደብቀስ ዘው አርገው ሰው ከዛ ምን እናርግ ምንድነው አረ ምን እየተባለ ይያለ ደረስና ጠገቡና ሁሉም አይኑን ጨፈና በቃ ተኩስ በሩ ተከፈተ አስቆማችሁ አስቆም እንደዚህ ብለ አስቆም ከዛ ቆመ መሰረው እንደያዘ በሩ ተከፈተ ገባ ሁለት ብር እና ያዝኩት ሁለት ብር ትሞሉልኛላችሁ ጅግል ግባ ብለን ከዛ የተቀመጥኩበት ፊት መጥቶ ተቀመጠ መሳሪያውን እንደዚህ ግሩ ማርጉት አፈሙዙ እንደዚህ ናትና እኔ አፍንጫ ሰራ አፈሙዙ ድድጋ ገባው That time.